إيهاب بهيسا ولا تمطاب صاب أبولو ما كفلتش الآن أبولو أنا؟ هل يمكنك ان ውሾችን እንዲህ በህብረት አስሮ ወክ በማድረጊያ መንገዶች ላይ በፓርኮች ውስጥ መዝናናትና ውሾችን ማናፈስ የተለመደና የሚታወቅ የማያስገርም ነገር ነው። ነገር ግን ልክ እንደ ውሾቹ ህፃናትን በገመድ አስሮ ፓርኮች ውስጥ መዞር ደግሞ ያልተለመደና ብዙዎችን የሚያስደነግጥ ተግባር ነው። ይህንን ተግባር የፈጸመው አባት ጆርዳን ድሪስኬል ይባላል። ይህ ግለሰብ አምስት ልጆቹን በፓርክ ውስጥ ሲዝናና ሁሉንም በገመድ አስሯቸው ወክ ሲያደርግ የተቀረጸው ምስል በማህበራዊ ሚዲያዎች ላይ ከወጣ በኋላ በርካቶችን አስገርሟል፣ በርካቶችን አስቆጥቷል፣ ያስደነገጣቸው ብዙ ናቸው። በማህበራዊ መገናኛ ብዙሃኖች ቪዲዮውን እንደተመለከቱ ሰዎች ብዙ አስተያየታቸውን ሰጥቷል። አንተማ ልጆችን በአደባባይ እንዲህ እንደውሻ ካሰርካቸው ቤት ውስጥ ምን ልታደርጋቸው እንደምትችል መገመት አያቅትም። አንተማ አልወለድካቸውም፣ አንተማ ጨካኝ ነህ፣ እንዲሁም ፖሊስ በጉዳዩ ዙሪያ ምርመራ ሊያደርግ ይገባል፣ ህግ ሊያዩ ይገባል ልጆቹ ላይ እየተፈጸመ ያለውን ነገር የሚሉ ሰዎች በጣም በርካታ ናቸው። እነዚህ አስተያየቶች በዚህ ቪዲዮ ላይ ከተሰጡ እጅግ ብዙ አስተያየቶች መካከል በጣም ጥቂቶቹ ናቸው። ወደ ቪዲዮ ምንነት ከመግባቴ በፊት ግን እናንተ አንድ ጥያቄ ልጠይቃችሁ። በማህበራዊ ሚዲያ ላይ እንዲች ቁንጽል ያሉ ቪዲዮዎችን ስትመለከቱ አስተያየት የምትሰጡት ምን ይሆን? ለመሆኑ ይህንን ቪዲዮ እንደተመለከታችሁ ምን አስተያየት ለመስጠት ተዘጋጅታችሁ? አስተያየታችሁን እናንተ ኮመንት ላይ አኑሩ። እኔ ወደ ቪዲዮ ምንነት ልሄድላችሁ። እርግጥ ነው በዚህ በማህበራዊ ሚዲያ ላይ በስፋት በተሰራጨውና ብዙዎችን ባስቆጣው ቪዲዮ ላይ ጆርዳን ድሪስኬል ልጆቹን በገመድ አስሮ ሲሄድ ይታያል። ይህ ቪዲዮ ታዲያ እውነታው ምንድን ነው? ወደ ኋላ መለስ ብለን ጆርዳን ድሪስኬል ማን እንደሆነ፣ ልጆቹን እንዲህ በገመድ እንዲያስር ያስቻለውስ ምክንያት ምን እንደሆነ እንቃኝ። የልጆቹ እናትና አባት ጆርዳን ድሪስኬል እና ብሪያና ይባላሉ። ትዳር በመሰረቱ ጊዜ ማንኛውም ሰው ትዳር ሲመሰረት እንደሚመኘው ልጅ ቢኖረን ብለው ተመኙ። ብዙ ፈለጉ፣ ነገር ግን ልጅን በቀላሉ ማግኘት አልቻሉ። ዋላ አደረ። ትዳራቸው አምስተኛ ዓመቱን ሲያስቆጥር ግን በየጊዜው ከሚሄዱበት ሆስፒታል አንድ መልካም ዜና ሰሙ። ይኸውም ብሪያና ማርገዟን ነበር። ጆርዳን ድሪስኬልም ልጆቹ እንዲወለዱለት በእጅጉ በስተመጨረሻም በአምስት ዓመታቸው በተጋቡ በአምስተኛ ዓመታቸው ዓመታቱን የቆጠረ ይመስል ፈጣሪም አምስት ልጆችን በአንዴ ሊያስታቅፋቸው መንታ እርጉዝ መሆኗ ተሰማ። አምስት ልጆችን በሆዷ ይዛለች በአንድ ጊዜ። በአንድ ቀን ብሪያና እነዚህን ልጆች ተገላገለች። ቪዲዮ ተቀርጾ የወጣውና ሰዎች በማህበራዊ ሚዲያ አስተያየት የሰጡበት ልጆቹ ከተወለዱ ከአምስት ዓመት በኋላ አምስተኛ ዓመታቸውን ሲያከብሩ በፓርክ ውስጥ ሲዝናኑ የተቀረጸ ምስል ነበር። ታዲያ ጆርዳን ድሪስኬል እነዚህን ልጆች ለምን በገመድ ማሰር ፈለገ የሚለውን እውነታ የምናገኘው ከዚህ በኋላ ያለውን ታሪክ ስንሰማ ነው። ብሪያና እነዚህን አምስት ልጆችን በአንድ ጊዜ ለመገላገል ሆስፒታል በገባች ጊዜ ነገሮች ቀላል አልነበሩም። እንደምታውቁት አንድ ልጅ እንኳን ሲወልዱ ሴቶች እጅግ ብዙ ጭንቅ፣ እጅግ ብዙ መከራ ያለ። ብሪያናም ደግሞ እነዚህን አምስት ልጆችን በመውለድ ሂደት ውስጥ ከባድ ፈተናና ከባድ የህይወት ውጣ ውረድ አሳልፋለች። ታዲያ እነዚህ ልጆች በተወለዱለት ለጤናዋ አስጊ የሆነ አደገኛ ሁኔታ ውስጥ ትገባለች ብሪያና። በስተመጨረሻ ትደክምና ኮማ ወደሚባለው የመጨረሻው ማቆያ ውስጥ ትገባለች። አምስት ልጆችን በአንድ ጊዜ ያገኘው አባት ደስታውን አብሮ ከባለቤቱ ጋር ማጣጣም አልቻለም። ዶክተሮቹ ክፉ ዜናውን ነገሩት። ሚስት አምስቱን ልጆች በመውለድ ሂደት በእጅጉ ስለተጎዳች በእጅጉ ተዳክማለች። በዚህም ሞት አፋፍ ላይ ስለሆነች ተስፋ ቁረጥ፣ ከእንግዲህ ምንም አይነት ተስፋ የላትም ሲሉ አሳዛኙን መርዶ ነገሩት። ደስታም ሐዘንም በአንድ ጊዜ በዚህ ሰው ቤት ገባ። ይህ ዓለም አሁን መጥፎ አባት ስትል በማህበራዊ ሚዲያ ስም ያሰጠችው አባት ይህንን የመከራ ቋፍ ለመሸከም በቃ። በስተመጨረሻ ግን ተአምር ተከሰተ። ከአንድ ወር የኮማ ቆይታ በኋላ ይህች ሴት ዳግም ነፍስ ዘራች።
داغم وده هيوات تمالسج بريانا داغم لجوتشان لماكف بقاج جوردانم يمات أتن تقق أمسوت تمالسا بس تمج الرشا بريانا دينا تشلوات كبزوية هسبيتال كويتا بوغالا لبي قابط بقام مات أتن قل بشووتا مبيغون يهابات كمسوتا سلزي نزيهام مستوم لجوتش بتقام سلم يروتو بتقام سلم يتشاوتو بمن قلاي ودمكينا وست قبتو عليهم بليلا هوني تاوست عطاقشو اللو بلو سلم ميساقا كسستو يتنسا بيتوست بجيقو يتن كباك كباكشو باس دساچو نيت عبروهاتشو يكويان ودو تشيسي وطاقن كبوتت تروجين دايوانو بات عصرو يزاتشو بليلوش من قدوش لمن هاي قطعت ترم لم يلو ساووشن ملاشو عندنو بزو آكامي عدو سوائر نبرا لأند لجي تمينيتو أند لجي سيتابك بأند لجي أمست لجو جيت ستاو أباتنو نا أمستونم بجيغو ساستو سلم يوداتشو أند نگرن دايهو لبت لجوش بجيغو مروت من كساكس زيم زيام مجاوت سلمي فلغو مكينا وستقبتو عليهم بليلانا گروست اندايات أتشو سلمي ساقا بجم داسواتشو ينكساكس نان تبتورو من تلونا نبرا በማህበራዊ ሚዲያዎች ብዙ ጊዜ ከመንመለከታቸው የተቆረጡ ቪዲዮዎች እንዲሁም የሚጻፉ አጫጭር ጽሑፎች ጀርባ አንድ ጥያቄ መጠየቅ ይገባራል። ለምን የብዙ በሮች መክፈቻ ቁልፍ ናት? ለምን ስንል እውነቱ ጋር እንደርሳለን? ለምን ስንል ሐቁን እናገኛለን? ለምን ስንል እንደ ሁሉም ማህበራዊ ሚዲያ ላይ እንዳሉት ባጫጭር ነገሮች ተስገብግበው አስተያየት እንደሚሰጡ ሰዎች አንሆንም? ለምን ስንል ከታሪኩ ጀርባ ሌላ ታሪክ እንዳለ እንረዳ? ከቪዲዮ ጀርባ የነበረው እውነታ ይህ ነበር። እንሰግናለን።